አሁን በተግባር የሰመረ ስራዋ በሴትነት ያልተፈተነ ኑሮዋ ከአመታት በፊት በቴክኒክና ሙያ ትምህርት የተጀመረ ነው። መኪና የመገጣጠም ስራ ላይ ናት። ስራውን የጀመርኩት ከዛሬ አንድ አመት በፊት ሲሆን በቲዮሪ ተምሬ ነው ወደዚህ ወደ ተግባር ስራ የገባው ማለት ነው። ያተረፍኩት ነገር ብዙ ነገሮችን አትርፌያለሁ። አዲስ ቴክኖሎጂዎችን ቢያም ተምሬያለሁ። የነበሩብኝን የሙያ ክፍተቶችንም አሻሽያለሁ። ሴትነት ትንሽ ፈተን ቢያደርግ ራስን አሳምኖ ያለ ስራ መግባት ግድ ይላል ማለት ነው። እንዲህ ባለው ኢንዱስትሪ ለተሰማራ ወጣት አንድም የስራ አማራጭ የእንጀራ መንገድ ነው፣ አንድም ደግሞ ቴክኖሎጂን መቅሰም ነው። በዋናነት የሙያ ክህሎት ነው ያተረፍኩት። ነገር ሌሎች ተያያዥ እድሎች እንዳሉ ሆኖ ወይም ጥቅማ ጥቅሞች እንዳሉ ሆኖ እንደነገርኩ የስራ እድል መፈጠሩ ራሴን በገቢ እንድደጉም ያደርገኛል። እኛን አሴምብሊንግ እያሳዩን ያለ ቻይኖቹ ናቸው። ከነሱ ምንድን ነው የስራ ባህልን እንድንኮርጅ ወይም ደግሞ አዶፕት እንድናደርግ ወደ እኛ የስራ ባህል እንድናመጣ ጠቅሞናል። ያው እንደምናውቃቸው ስራ ላይ ታርጌት ናቸው፣ ጊዜም በአግባቡ ነው የሚጠቀሙት። ከነሱ የሆነ ልምድ የስራ ልምድ እንድንቀስም ትልቅ እድል ፈጥሮልናል ማለት ነው። ከዛ በተጨማሪ ደግሞ አሴምብሊንግ ላይ ያለውን የሙያ ሂደት ከነሱ አዶፕት እንድናደርግ ወይም ደግሞ እንድንቀበል እድል ፈጥሮልናል ማለት ነው። በፊበላይ መኪና መገጣጠሚያ በቋሚነትና በጊዜያዊነት የሚሰሩት ከ400 በላይ ናቸው። የፊቤላ ኢንዱስትሪ የኤሌክትሪክ መኪና መገጣጠሚያ በቀን ወደ 12 ተሽከርካሪዎች ማምረት ይችላል። አሁን በ40% ነው ምርት የጀመር ነው። በሙሉ አቅሙ ሲጀምር ከ1000 በላይ ሰራተኞች የስራ እድል ይፈጥራል ብለን እናስባለን። አሁን በቋሚም በጊዜያዊም ከ400 በላይ ሰራተኞችን የስራ እድል ፈጥሯል። የቴክኖሎጂ ሽግግር ከማድረግ አኳያ የውጭ ምንዛሬ ወጭን ከማስቀረት አኳያም ፋይዳው ጥቂት አይደለም። ቴክኖሎጂ ከማስቀረት አንጻር፣ የስራ እድል ከመፍጠር አንጻር፣ ያለንን የኢኮኖሚ ቡም ከማድረግ ከማሳደግ አንጻር ትልቅ አስተዋጽኦ አላቸው። በእርግጥ ደብረ ብርሃን የኢንቨስትመንት እንቅስቃሴው የኢንዱስትሪዎች መብዛት ለበርካቶች የስራ እድል ለሀገር ምጣኔ ሀብት መጎልበት ድርሻው ከፍ ይላል። በከተማዋ ከ780 በላይ ኢንቨስትመንት መኖሩን ሰምተናል። አሁን ከገባው 3 ዓመት ከምናምን ሆኖኛል። ግን ስገባ መጀመሪያ ስራ ላይ ነበርኩ፣ ታራማሽ ላይ ነበር የምሰራው። ከዛ በኋላ ሱፐርቫይዘር ነበርኩ። አሁን ደግሞ የሱፐርቫይዘሮች ሱፐርቫይዘር ሆኜ እየሰራው እገኛለሁ። ገቢ እስካስገኘኝ ድረስ በክልዴም የተማርኩት ነገርም ባይሆን እየሰራው ነው ያለው። የተሻለ ነገር እስከሆነ ድረስ ሰርቼ ክፍያ እስካገኘሁበት ድረስ እየሰራው ነው ያለሁት። እግዚአብሔር ይመስገን። ከ780 በላይ ኢንቨስትመንት ያለባት ከተማ ነች። ይህ በካፒታል ደረጃ ይዘውት የመጡት ሀሳብ ከ120 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች ናቸው መምጣት የቻሉት ማለት ነው። ሙሉ በሙሉ ወደ ስራ ሲገባ ይሄ ከ100 ሺህ በላይ የስራ እድል መፍጠር የሚችል ነው። ከዚህ ውስጥ ከ80% በላይ የሚሆነው በተለይ አምራች ኢንዱስትሪው ዘርፍ ነው። ከ640 በላይ የሚሆን ፕሮጀክት ያለበት ከተማ ነው። ከአምራች ኢንዱስትሪ አኳያ ብቻ ማኑፋክቸሪንግ ዘርፍ ላይ ከተማ ግብርና ላይ ወደ 29 ነው። አገልግሎት ሴክተሩ ላይ ደግሞ ከ220 በላይ ነው እና በአጠቃላይ ይህን ያክል ኢንቨስትመንት ተሸክማ ያለች ከተማ ነች ከተማችን። በዚህ ዘርፍ ከ35 ሺህ በላይ ሰዎች ስራ ላይ ናቸው። የኢንዱስትሪዎች መስፋፋት ምርትን በመተካት የውጭ ምንዛሬ ግኝትን በማሳደግ ረገድ ሚናቸው ትልቅ ነው። ካሁን በፊት በጣም ብዙ ተኪ ምርት በማምረት ረገድ ወደ 5 ኢንዱስትሪዎች ተኪ ምርት እዚህ ማስቀረት የቻሉበት ሁኔታዎች አሉ። በካፒታል ደረጃ ከ80 ሚሊዮን ዶላር በላይ ተኪ ምርት ማስቀረት ይችለናል። ወጪ ሊወጣ የነበረ ብር ይህን ማስቀረት የቻልንበት ሁኔታዎች አሉ። ስለዚህ እሱ ብቻ አይደለም፣ በተለይ አሁን ባለበት ሁኔታ ላይ ወደ 6 የሚሆኑ ኢንዱስትሪዎች ደግሞ ኤክስፖርት እያረጉ የሀገር ውስጥ ገበያ አሟልተው ኤክስፖርት እያረጉ ያሉበት ሁኔታዎች አሉ። እነዚህ ደግሞ ከ60 ሚሊዮን ዶላር በላይ ገቢ ማስገኘት የቻለበት ሁኔታዎች አሉ ማለት ነው። የደብረ ብርሃን ዕጣ ፈንታ ኢንዱስትሪው ይወስነዋል የሚለውን በተለይ 80%ና በላይ ሊሆን የሚችለው የማኑፋክቸሪንግ ዘርፉ በአጭር አመታት ለውጥ እያመጣ ነው ያለው። ይሄ አሁንም ያለውን የኢንቨስትመንት ፕሮጀክት ፍላጎት ስናይ የደብረ ብርሃን ቀጣይ እጣ ፋንታ ሊወስን የሚችሉባቸው ሁኔታዎች ናቸው ያሉ። ለዚህ ኢንዱስትሪ ምቹ እንዲሆን በተለይ በከተማው በኩል አንዱ የክላስተር ሲስተም ኢንዱስትሪዎች በክላስተር የሚሰጡበት አንዱ ኢንዱስትሪ ሌላውን የማይበክልበት ትኩረት ተደርጎ እየተሰራ ያለበት ሁኔታ ነው ያለው።